ይህ ታማኝ ልዩ ዜና ነው። ዶላር 80 ብር ገባ። የፓርላማ አባሉ ሚኒስትሩን በጥያቄ አፋጠጡ። ምክር ቤት ፊት የቀረበውና እንዲጸድቅ የተፈለገ ያለው የ500 ሚሊዮን ዶላር የቀላል ብድር ከዚህ በፊትም ስታደርጉት እንደነበረው የዛው አካል ተደርጎ የሚወሰድ ነው ማለት ነው። እስከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ ዲፒኦ ይኖራል። እንደዚሁም የዛን ጊዜ ለተከበሩ ምክር ቤት አምጥተን ምናጸድቅ ይሆናል ማለት ነው። የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ በዚህ በኩል? መንግስት ከዓለም አቀፍ ገንዘብ ተቋማት ጋር የፈጸመውን የብድር ስምምነትና የገንዘብ ምንዛሪን አስመልክቶ የሚወጣውን አዲስ ፖሊሲ አስመልክቶ የህዝብ ተወካዮች አባሉ አቶ አበባው ደሳለው የህዝብ ተወካዮች ተብለን ስራችን እጅ ማውጣት ብቻ ነው ወይ? ዝርዝር ህግ ላይ ተወያይተን አናውቅም። ህግ እያወጣ ያለው ህግ አስፈጻሚው ነው። ያወጣችሁትን ህግ ወደ እኛ የምታመጡት ምን እንድናደርገው ነው? ሲሉ የብድር ስምምነቱንና አዋጁን ለማጸደቅ ወደ ፓርላማ የመጡትን የገንዘብ ሚኒስትሩን ጠይቋል። ማንኛውም ብድር ጥቅም ላይ ሊውል የሚችለው ይሄው የተከበረው ምክር ቤት ብቻ ሲያጸድቀው ነው። ዝርዝር ህግ ላይ ተወያይተን አናውቅም። እንዲሁም ከዚህ በተጨማሪ ህዝባችንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ መወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን ከታች ተቀበል የሚል ነገር የተደጋገመ ነው። ሁሉም አሁን መንግስት በተሟላ መልኩ መተግበር የጀመራቸው የሪፎርም ስራዎች ከዚህ በፊትም በጋራ ያቀድንባቸው በጋራ የተወያየንባቸው የዛው ምዕራፍ ተደርጎ መወሰድ አለበት ማለት ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም፣ ይህ የህግ አግባብ እንዴት ይታያል የሚለውን ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው። ለእኛ 1 ቢሊዮን አበድሩ አላበድሩ ለእነሱ እኮ ብዙም ትርጉም የሚሰጥ ነገር አይደለም። ለዚህ ይሄ ደግሞ መንግስት ባለው ስልጣን ባለው አሰራር መሰረት የሚሰራ ነው። ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት እንዲህ ማለታቸው ይታወሳል። ለኢትዮጵያ ካፒታል ፕሮጀክቷ ከ10 ቢሊዮን ዶላር በላይ ነው። ከቸገራት በህልውናዋ ከመጣ እነዛን ፕሮጀክቶች አዘግይታ ራሷን ትከላከላለች ማለት ነው። 10 ቢሊዮን ዶላር ታጥቀው ለሚታገሉ መርዳት ቀርቶ ማበደር የሚችል አንድ መንግስት ዓለም ላይ የለም። አንድ ሚኒስትሩን በአስቸኳይ የጠራናችሁ ብድሩን እንድታጸድቁልን ነው። ፓርላማው ባጸደቀልን በሰዓታት ውስጥ ገንዘቡ ወደ አካውንታችን ይገባል። እርዳታው አይመለከታችሁም። አዲሱ የገንዘብ ምንዛሬ ፖሊሲ በሚስጥር የተያዘና በከፍተኛ ጥንቃቄ የታቀደ ጉዳይ ነው። ሆኖም ህዝቡ ላይ የአጭር ጊዜ ጫናዎች አሉት። ውጤቱን በጋራ የምናየውናል ሲሉ አነጋጋሪ ምላሽ ሰጥቷል። የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይኸው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። ህዝቡ ከቦታ ቦታ ተዛዝሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? ሾርት ተርም ጫናዎች አሉት። ይሄን ለመወጣት የሚያስችል በቂ ዝግጅት አድርጋቸዋል? አድርገናል። በጋራ አብረን የምናየው ይሆናል ማለት ነው። ይሄ ዲቫሉዌት ማድረግ ጥቅም ያስገኛል ብሎ በተደጋጋሚ በተለያዩ ሚዲያዎች የተገለጸው ፎሪን ዳይሬክት ኢንቨስትመንት ለመሳብ ነው። ነገር ግን በዚህ ሁኔታ ሀገሪቷ ሰላምና ጸጥታ በሌለበት የህግ በላይነት ባልተረጋገበት ሁኔታ እንዴት አድርገን ነው የውጭ ኢንቨስተሮች የምንስበው? እንግዲህ ገና ሰኞ ነው የተጀመረው፣ ዛሬ 3ኛ ቀን ነው። አክተሮቹም ይሄ ሪፎርም በመጀመሪያዎቹ ወራቶች ወይም አመት ጫና የሚያመጣ መሆኑ ይታወቃል። ቅድም ስትፈሩት ስትሰጉበት የነበረው እዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ ዶላሩ አለ ወይ፣ በሀገር ውስጥ የዶላር ክምችታችን ዶላር አለ ወይ ነው። ከየት የሚመጣውን ዶላር ነው እነሱ ሊመነዘሩ የሚችሉት ነው። የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ክቡር ጠቅላይ ሚኒስትራችንን በነገው ዕለት በዝርዝር በጉዳዩ ላይ ሰፊ ማብራሪያ እና ውይይት የሚኖራቸው ስለሚሆን እዛው እንከታተላለን። ሰላም ድን የተከበራችሁ የታማኝ ሚዲያ ቤተሰቦች፣ ዛሬ በፓርላማ በተጠራው አስቸኳይ ስብሰባ ላይ የታየውን አነጋጋሪ ክስተት፣ የተነሱ ጥያቄዎችና የተሰጡትን ምላሾች በዝርዝር እናስቃኛችኋለን። እስከ ፍጻሜው አብራችሁን ቆዩ። ቪዲዮውን ላይክና ሼር፣ ቻናሉንም ሰብስክራይብና ጆይን በማድረግ ቤተሰብ ይሁኑን እያልን ወደ ፓርላማው አቀናን። ክቡራን ተመልካቾች፣ ወደ ፓርላማው ውሎ ከመግባታችን በፊት የዛሬውን የውጭ ምንዛሬ ገበያ ተመን እናስቃኛችሁ።
አዲሱን የምንዛሬ ፖሊሲ ተከትሎ ከሶስት ቀን በፊት በኢትዮጵያ ንግድ ባንክ 54 ብር የነበረው አንድ አሜሪካን ዶላር በአንድ ሌሊት ወደ 74 ብር መጨመሩ ይታወሳል። ዛሬ ጠዋት ደግሞ የዶላር ምንዛሬ ተመኑ 77 ብር ገብቶ የነበረ ሲሆን ከሰዓቱን ደግሞ በአንድ ጊዜ 80 ብር ደርሷል። በተለያዩ የሸቀጥ ቀውሽ ላይም ከወዲሁ ከፍተኛ ጭማሪዎች እየታዩ ነው። ይህም በርካቶችን እያነጋገረና እያሳሰበ ይገኛል። ይህ በእንዲህ እንዳለ ዛሬ አስቸኳይ ስብሰባ የተጠራው የስቶኮች ምክር ቤት ከዓለም ባንክና አይኤምኤፍ ለኢትዮጵያ መንግስት የተሰጠውን የዶላር ብድር ስምምነት አጽድቋል። ሆኖም የፓርላማ አባሉ አቶ አበባው ደሳለው ይህንን የብድር ስምምነትና ከቀናቶች በፊት ይፋ የሆነውን አዲስ የዶላር ምንዛሬ ፖሊሲን አስመልክቶ ወሳኝ የተባሉ መሰረታዊ የህዝቡንና የኢኮኖሚ ባለሙያዎች ሲያነሷቸው የነበሩ ጥያቄዎችን ለገንዘብ ሚኒስትሩ አቅርቧል። በዚህም አቶ አበባው ደሳለው ከዓለም አቀፍ የገንዘብ ተቋማት ጋር የተደረገው የብድር ስምምነትና አጠቃላይ ካለው የኢኮኖሚ ማሻያ ትግበራ ጋር በተያያዘ የህግ ጉዳዮችን በማንሳት ሚኒስትሩን ሲሞግቱ ውሏል። በዚህም በህገ መንግስቱ የተወካዮች ምክር ቤት የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ህግ እንደሚያወጣ የሚገልጸውን አንቀጽ አንስተው ካብራሩ በኋላም ነገር ግን ከዚህ በፊትም በነበረው አሁንም ህግ እያወጣ ያለው ህግ አስፈጻሚው ነው። ይህ ህገ መንግስቱን የጣሰ አካሄድ ነው። ህዝቡን ያላሳተፈ ምክር ቤቱም ያልመከረበትን ፖሊሲ ወደ እኛ የምታመጡት ምን እንድናደርገው ነው? ዝም ብላችሁ ከላይ ህግ እያወጣችሁ ከታች ተቀበል እያላችሁን ነው? የተወካዮች ተብለን ስራችን እጅ መውጣት ብቻ ነው ወይ? ይህ ከህግ አግባብ እንዴት ይታያል ሲሉ ጠይቋል። ዝርዝር ህግ ላይ ተወያይተን አናውቅም። እንዲሁም ከዚህ በተጨማሪ ህዝባችንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን ከታች ተቀበል የሚል ነገር የተደጋገመ ነው። በሌላ በኩል የውጭ ምንዛሬን በተመለከተ የሚወጣውን ፖሊሲ አስመልክቶም ምንዛሬው ገበያው እንዲወስንበት ተደርጓል። ሆኖም ቀድሞው መሟላት ያለባቸው ቅድመ ሁኔታዎች አሉ በማለትም የሚከተሉትን ጠቅሷል። አንደኛው የአገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዛዝሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? እንዴት አድርገን ነው የምንመልሰው? የህግ የበላይነትም እየተረጋገጠ ያልሆነበት ሁኔታ ነው ያለው። ይህንን እንዴት ተመለከታላችሁ ነው? የህዝብ ተወካዩ የገንዘብ አቅማችንን መቀነስ ጥቅም ያስገኛል፣ እንኳን ደስ አላችሁ ተብሎ በመንግስት ሚዲያዎች የተገለጸውን ጉዳይ አስመልክቶም በሀገሪቷ የሰላምና ጸጥታ ሁኔታው ባልተረጋገጠበት እንዴት አድርገን ነው የውጭ ኢንቨስተሮችን የምንስበው? ያሉት ኢንቨስተሮችም ያሏቸውን ፋብሪካዎች እየዘጉ ያሉት ፋብሪካዎችም የማምረት አቅማቸው የተራቀመ ባለበት ሁኔታ እንዴት አድርገን ነው ኢኮኖሚውን የምናረጋጋው? ብድሮችንስ የምንመልሰው? ሲሉ ጠይቋል። በሌላ በኩል አቶ አበባው የኢምፖርትና ኤክስፖርታችን በተዛባበት ሁኔታ በአሁኑ ሰዓት ገንዘባችንን መቀነሳችን ምን ያክል ምክንያታዊ ነው ሲሉም መሰረታዊ ጥያቄ አቅርበዋል። የገንዘብ ሚኒስትሩ አህመድ ሺዴም ለቀረቡላቸው ጥያቄዎች በሰጡት ምላሽ ከህግ አግባብ ጋር በተያያዘ በፋይናንስ አዋጃችን ማንኛው ብድር ጥቅም ላይ ሊውል የሚችለው ምክር ቤቱ ሲያጸድቀው ብቻ ነው። በትናንትናው ዕለት የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም ለመደገፍ 1.5 ቢሊዮን ዶላር አጽድቋል። 1 ቢሊዮን ዶላሩ እርዳታ ነው። 500 ሚሊዮን ዶላሩ ደግሞ የረጅም ጊዜ ብድር ነው። የጠራናችሁ 500 ሚሊዮን ዶላሩን ብድር እንድታጸድቁልን ነው። 1 ቢሊዮን ዶላሩ እርዳታው አይመለከታችሁም ብሏል። በኢኮኖሚ እቅዶቻችን ላይ ምክር ቤቱ ከዚህ ቀደም በስፋት ተወያይቷል ያሉት ሚኒስትሩ ይህንን የብድር ስምምነት ለየት የሚያደርገው ከስድስት ዓመት በፊት የቀረጽነው የኢኮኖሚ ሪፎርሙ አካል ነው ብሏል። አዲሱ የገንዘብ ምንዛሬ ፖሊሲም በሚስጥር የተያዘ ጉዳይ ቢሆንም ቀድሞ የታሰበና በከፍተኛ ጥንቃቄም የታቀደ ጉዳይ ነው ብሏል። የገንዘብ አቅማችንን መቀነስ የሪፎርሙ አካል ነው። ይህም መንግስት ባለው ስልጣን የሚሰራው ነው። ህግም አልጣስንም ብሏል። ብድሩንም በስድስት ዓመት ውስጥ ለመጀመሪያ ጊዜ የተበደር ነው። እስካሁን ድረስ ብድር ስመልስ ነበር። አሁንም የዕዳ ጫና አለብን። ይህም ውሳኔ ስትፈሩት የነበረውን የዕዳ ጫና ጉዳይ አሁን በከፍተኛ ሁኔታ ጫናችንን ያቃልልልናል ብሏል። ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው። ሚኒስትሩ ስለ ሀገሪቱ ሰላምና ጸጥታ ሁኔታ ጉዳይ ባያነሱም የተበደርነው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የጀመርነውን ሪፎርማችንን ለመደገፍ ነው። ይህንንም ውሳኔ ፓርላማው ባጸደቀልን በሰዓታት ውስጥ ገንዘቡ ወደ አካውንታችን ይገባል ብለዋል። ሚኒስትሩ አክለውም ብድሩና ድጋፉ የት ላይ ነው የሚውለው ላላችሁት፣ ድጎማው በኑሮ ድጎማ መልክ ለታችኛው መንግስት ሰራተኛው፣ ለነዳጅ፣ ለማዳበሪያና ለመድኃኒት ድጎማ ላይ ይውላል ብለዋል። ሆኖም ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት በፓርላማው ፊት ቀርበው ካስፈለገን የሀገሪቱ ሙሉ በጀት አጥፈን ለጦርነት እናውላለን ሲሉ ተደምጠው ነበር። ከችግራት በህልውናዋ ከመጣ እነዛን ፕሮጀክቶች አዘግይታ ራሷን ትከላከላለች ማለት ነው። 10 ቢሊዮን ዶላር ታጥቀው ለሚታገሉ መርዳት ቀርቶ ማበደር የሚችል አንድ መንግስት ዓለም ላይ የለም።
በሌላ በኩል የገንዘብ ሚኒስትሩ ብድሩን የጠየቀነው እኛ ነን የኛ ችግር ነው የሚፈታው ሲሉም ተረምተዋል። የመንግስት ሚዲያዎች እንኳን ደስ አላችሁ የብድር ስምምነቱን የአሜሪካና የእንግሊዝ መንግስታት ለማክሮ ኢኮኖሚ ማሻሻያው ድጋፋቸውን አሳዩ ቢሉም ሀገራቱ ድጋፋቸውን የገለጹት የራሳቸውን ኢኮኖሚያዊ ጥቅም ለማስጠበቅ መሆኑ ተመላክቷል። የገንዘብ ሚኒስትሩ በፓርላማው ላይ ይሄ የሪፎርም ውሳኔ የኑሮ ውድነት ጫና እንደሚያመጣ ይታወቃል፣ ሆኖም በዘላቂነት ግን ኑሮ ውድነቱን ለመቅረፍ ብቸኛው አማራጫችን ነው ብሏል። ሪፎርማችን በዚህ ያክል ከፍተኛ ዶላር መታገዙ እድለኞች አድርገናል፣ ሆኖም የውጭ ምንዛሬው ከብሔራዊ ባንክ ውጪ በገበያው ይወሰናል ሲባል ቁጥጥር አይደረግበትም ማለት አይደለም። ስርዓት ያለው የገበያ መርህ ነው የምንዘረጋው፣ የገንዘብ አቅሙም ቁጥጥር ይደረግበታል ብሏል። አክለውም ይህ የምንዛሬ ፖሊሲ ብቻውን የሚቆም ሳይሆን ከእድገት ጋር የተገናኘ ነው። ይህ ፕሮግራም ሁሉም የኢኮኖሚ ሴክተሮች የተሻለ ውጤት እንዳይመጡ በከፍተኛ ጥንቃቄ ዲዛይን የተሰራ ነው ሲሉ ገልጿል። የገንዘብ ሚኒስትሩ ፖሊሲው በህብረተሰቡ ላይ ለሚያመጣው ጫናም ቅድመ ዝግጅት አድርገናል ያሉ ሲሆን በተጨማሪ በጀት መልክ ለማሳወጅ በቀጣይ ስንመጣም ለህብረተሰቡ በምን ምን ሴክተሮች ላይ ድጋፍ ይደረጋል የሚለውን በዝርዝር እናቀርባለን ብሏል። ሚኒስትሩ ፖሊሲው ወደ ትግበራ ከገባ ዛሬ 3ኛ ቀናችን ነው። አክተሮቹም ባህሪያቸው፣ አስተሳሰባቸው እየተገራ የሚመጣው በሂደት ነው። በነገው ዕለትም ጠቅላይ ሚኒስትር አብይ አህመድ ስለ ፖሊሲው ዋና ዋና ዓላማዎች እንዲሁም ለህብረተሰቡ ስለሚደረጉ ድጋፎች በስፋት ያብራራሉ ብሏል። የገንዘብ ሚኒስትሩ የብድር ስምምነቱና የአዲሱ ፖሊሲ ዓላማም ዘመናዊ ኢኮኖሚ መፍጠርና እድገት ማስቀጠል ነው። የዋጋ ማረጋጋትና የተረጋጋ ገበያ እንዲኖር ለማድረግ ብቸኛው አማራጭ ይህ ነው። የውጭ ምንዛሪን ክፍያ ሚዛን ዘላቂነት ለማሳደግ በከፍተኛ ደረጃ ያግዘናል። የዕዳ ጫናችንንም ያቃልልናል። የስራ ፈጠራና ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚ እንዲኖር ያግዘናል ብሏል። ሚኒስትሩ እንዲህ ቢሉም ግን አንዳንድ የኢኮኖሚ ባለሙያዎች የውጭ ምንዛሪን በገበያው ዋጋ እንዲተመን የሚያደርገው የማሻሻያ ፖሊሲው በአበዳሪው አካል የተቀመጠ አስቀዳጅ ቅድመ ሁኔታ በመሆኑ ብቻ ተቀባይነት ያገኘ ሊሆን እንደሚችል ግምታቸውን አስቀምጠዋል። አርጀንቲና፣ ጃማይካና ጋና የመሳሰሉ ሀገራት ተሞክሮች እንደሚያሳዩትም ሲሉ ከአይኤምኤፍ የተሰጡ የማክሮ ኢኮኖሚ ማሻሻያ ፕሮግራሞች ሀገራቱን ለተባባሰ የኢኮኖሚ መሰቃቀል ውስጥ እንደከተታቸው የሚታወቅ ነው ብለዋል። አክለውም ሳሩን አይተሽ ገረዱን ሳታይ እንዳይሆን ጥንቃቄ ያስፈልጓል ሲሉም ስጋታቸውን ገልጿል። ሆኖም ሚኒስትሩ ከዓለም ባንክ በትናንትናው ዕለት የጸደቀው አጠቃላይ ገንዘብ በቀጣይ 3 ዓመት 16.6 ቢሊዮን ዶላር መሆኑን፣ ለፕሮግራሙ ብቻም 3.5 ቢሊዮን ዶላር፣ ለመጀመሪያው ዙር 1.5 ቢሊዮን ዶላር፣ በቀጣይ ሰኔ ወር ላይ የሚደርስ ሌላ ዲፒኦ ይኖራል፣ እሱንም አምጥተን ለፓርላማው እናጸድቃለን ያሉ ሲሆን ይህ ትልቅ ፓኬጅ በከፍተኛ ልፋት የተገኘ ብድር ነው። ከዛሬ 10-15 ዓመት ቀደም ብሎ መሆን ነበረበት። ሆኖም አሁን የጀመርነውን የሪፎርም ስራ ወደ ተሟላ እድገት በዘመናዊ ኢኮኖሚ ለመምራት ዋነኛው መንገድ ነው ብሏል። ሆኖም ሚኒስትሩ ብድሩ የአጭር ጊዜ ጫናዎች እንዳሉት አልሸሸጉም። ይህንን ጫና ለመወጣት የሚያስችል በቂ ዝግጅት አድርገናል፣ ውጤቱን ግን በጋራ የምናይ ይሆናል ብሏል። ሾርት ተርም ጫናዎች አሉት። ይሄን ለመወጣት የሚያስችል በቂ ዝግጅት አድርጋቸዋል፣ አድርገናል፣ በጋራ አብረን የምናይ ይሆናል ማለት ነው። በመጨረሻ ምክር ቤቱ የብድር ስምምነት አዋጁን በአንድ ተቃውሞና በአንድ ድምፅ ታቅቦ በአብላጫ ድምፅ አጽድቆታል። ክቡራን ተመልካቾች፣ በመጨረሻም ቁጥሮች ይናገራሉ ሲል ጋዜጠኛ ኤልያስ መሰረት ያጋራውን መረጃ እናስደምጣችሁ። ከሰሞኑ ከዓለም አቀፍ የአበዳሪ ተቋማት በብድርና ጥቂቱ ደግሞ በድጋፍ ሊሰጠን ታስቦ ያለው የገንዘብ መጠን 10.7 ቢሊዮን ዶላር ነው። በሰሜኑ ጦርነት ወቅት ያጋጠመው የውድመት መጠን ሲገመት 28 ቢሊዮን ዶላር ይደርሳል። በመጪዎቹ 5 ዓመታት ብቻም ለመልሶ ግንባታ የሚያስፈልገው የገንዘብ መጠን 20 ቢሊዮን ዶላር ነው። ይህ እንግዲህ በገንዘብ የማይታመነውን በመቶ ሺዎች የሚቆጠሩ የሞቱ የአካል ጉዳተኛ የሆኑና ለተለያዩ ጾታዊ፣ ስነ ልቦናዊ ወዘተ የተራረጉ ዜጎችን ጉዳት ሳይጨምር ነው። እንደገና ይህ ቁጥር አሁን ድረስ በአማራና በኦሮሚያ ክልሎች የቀጠለውን ጦርነት እያስከተለ ያለውን ውድመት ሳያካትት ነው። ወደ ውጭ ሀገራት ምርት ልከው ዶላር ያስገኙ የነበሩ በጦርነቱ ምክንያት የወደሙ አምራች ኢንዱስትሪዎች እንደ አገው ካሉ ድሎች ያመለጡን የውጭ ንግድ ድሎች በበርካታ የሃሽታግ ኖሞር ጫጫታዎች ተሸፍነው ማምረቻቸውን ዘግተው የወጡ የውጭ ፋብሪካዎች ወዘተ ሲታሰብና አሁን በአበዳሪዎች እጅ የወደቅንበት ሁኔታ ያስቆጫል። አሁንም ሰላምን አስፍኖ የቤትን ገበና መሸፈን ካልተቻለ ውጤቱ በሌሎች እጅ በበለጠ ሁኔታ መውደቅ ነው። ነገሩ ባለቤቱ ያላከበረውን አሞሌ አይነት ሆኗል ሲል ጋዜጠኛ ኤልያስ መሰረት እይታውን አጋርቶናል። ክቡራን ተመልካቾች፣ በፓርላማ የተነሳውን ጥያቄ የሚኒስትሩ ምላሽና የፓርላማውን ውሳኔ እንዴት አዩት? ሀሳብ አስተያየቶን ኮሜንት ላይ አጋሩን እያልን ተሰናበትን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኖር።